ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት የቡላ ፍርፍር ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን የቡላ ፍርፍሩን ለማዘጋጀት የሚያስፈልገን ቡላ ወተት በወተቱ ፋንታ ውሃ መጠቀም እንችላለን ቅቤ ጨው በርበሬና ሚጥሚጣ ናቸው ወተቱን ቡላው ላይ እናደርግና በደንብ እናዋህደዋለን እስኪላላ ድረስ እንደምትመለከቱት ወተቱን ሙሉን አልተጠቀምኩትም ይበቃኛል ብዬ አሰብኩት ውፍረት ድረስ ነው ያቀጠንኩት በጋለ መጥበሻ ላይ አንድ ሻይ ማንኪያ ቅቤ አድርጌ አቀልጠዋለሁ ከዛም ያዘጋጀሁት ቡላ ላይ ጨው አድርግና አዋህደዋለሁ ጨው በደንብ ከተዋደልኝ በኋላ ወደ መጥበሻው አስገባዋለሁ ቡላው መጥበሻ ላይ ካደረኩ በኋላ ወዲያው ነው በርበሬና ሚጥሚጣውን ማደርገው ከፈለጋችሁ በርበሬ ብቻ መጠቀም ትችላላችሁ እንደ ፍላጎታችን ነው ከዛ እጃችን ሳርፍ በደንብ እናማስለዋለን ፍርፍር እስኪል ድረስ ፍርፍሩ ትንሽ ደረቅ ስላለብኝ አንድ ሻይ ማንኪያ ቅቤ ጨምሬበታለሁ ቅቤ መጨመር የማትፈልጉ ከሆነ ዘይት መጠቀም እንችላለን እዚህ ጋር ይሄን ይመስላል ምርጥ የቡላ ፍርፍር አሰራር እንደወደዳችሁት እርግጠኛ ነኝ አስተያየት ጥያቄ ካላችሁ ቀበላለሁ አመሰግናለሁ ደህና ሁኑ